በኢትዮጵያ የቴሌብር ተጠቃሚ ደንበኞች ቁጥር ከ38 ሚሊዮን በላይ መድረሱን ኢትዮ ቴሌኮም አስታውቋል የኢትዮ ቴሌኮም አመራሮች የቴሌብር አገልግሎት ከተጀመረ እስካሁን ያለውን እንቅስቃሴ ተዘዋውረው የተመለከቱ ሲሆን በዚህ ወቅትም አገልግሎቱ ከተጀመረ አንድ ወር እንደተጠጋው እና እስካሁንም 160 ሚሊዮን ብር እንደተዘዋወረበት ሲነገር ሰምተናል በእስካሁኑ ሂደት የኢትዮጵያ ንግድ ባንክ ና አቢሲኒያ ባንክ ደንበኞቻቸው ከአካውንቶቻቸው ወደ ቴሌብር ገንዘብ ማዘዋወር የሚችሉበትን አስተራር ስለመዘርጋታቸው እንዲሁም ሌሎች ሱፐር ማርኬቶች የንግድ ተቋማት ና የትራንስፖርት ድርጅቶችም ቴሌብርን ለመጠቀም ከኢትዮ ቴሌኮም ጋር የኮንትራት ስምምነት እየፈረሙ ስለመሆኑ አድምጠናል ኢትዮ ቴሌኮም ይህን የቴሌብር አገልግሎት የጀመረው ግንቦት 3 ቀን 2013 ዓ ም እንደነበር የሚታወስ ነው በሌላ ዜና በሀገራችን በበርካታ የትምህርት ተቋማት ውስጥ እየተሰጠ ያለው የኦንላይን ትምህርት የዘርፉን መስፈርት የማያሟላ ነው ተብሏል ይህ የተባለው የኢኖቬሽንና ቴክኖሎጂ ሚኒስቴር ያዘጋጀው በኦንላይን ትምህርት አሰጣጥ ላይ ያተኮረ የበይነ መረብ ውይይት በተካሄደበት ጊዜ ሲሆን ዘርፉ በሀገራችን የተጀመረው በያዝነው ዓመት መሆኑ ና እውቅና የተሰጠውም ለአራት ከፍተኛ የትምህርት ተቋማት ብቻ እንደሆነ ተገልጿል ይሁን እንጂ የኮሮና መከሰዝን ተከትሎ ከአንደኛ ደረጃ ጀምሮ ያሉ የትምህርት ተቋማት የኦንላይን ትምህርት የሚሰጡት የመማር ማስተማር ሂደት ምንም እንኳን ካለው ችግር አንጻር የሚበረታታ ቢሆንም ለትምህርት ጥራት ችግር መከሰት ምክንያት እንዳይሆን ግን ተሰግቷል በውይይቱ ከዚህ ቀደም በርቀት ትምህርት አሰጣጥ መርሃ የተከሰቱ የትምህርት ጥራት ችግሮች እንደ ምሳሌ የተነሱ ሲሆን አሁን ደግሞ በኮሮና ሰበብ ወደ ስራ የገባው የኦንላይን ትምህርት አሰጣጥ ሂደት ለተመሳሳይ ችግር ሊዳርግ የሚችል በመሆኑ ቁጥጥር ሊደረግበት እንደሚገባ ተመልክቷል በዚህም የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ የተለያዩ መመሪያዎችን በማዘ ለማዘጋጀት ሂደቱን በመቆጣጠር ላይ እንደሚገኝ ጠቁሞ ጎን ለጎን ግን የኦንላይን ትምህርት አሰጣጥ ሂደትን የሚተገብሩ የትምህርት ተቋማትን ብቃት ለማሳደግ የተለያዩ ድጋፎችን በማድረግ ላይ ነኝ ብሏል በሶማሌ ክልል ጅግጅጋ ከተማ አራት ደረጃቸውን የጠበቁና በአጠቃላይ የ1 2 ኪሎ ሜትር ርዝመት ያላቸው የውስጥ ለውስጥ የአስፋልት መንገዶች መመረቃቸው ተነግሯል ከ722 ሚሊየን ብር በላይ ወጪ ተደርጎባቸው ተገንብተዋል የተባሉት መንገዶቹ ባለፉት ሁለት ዓመታት ውስጥ የተገነቡ ናቸው የተባለ ሲሆን በምርቃቱ ላይ የተገኙት የክልሉ ምክትል ርዕሰ መስተዳደር ሙስጠፌ መሐመድ ጅግጅጋ ለክልሉ ዋና ከተማነት እንድትመጥን የሚያስችሉ የመንገድ የጤናና የስራ ድል ፈጠራ ስራዎች እየተሰሩ ናቸው ሲሉ አድምጠናል በዚሁ ጊዜም ከዚህ ቀደም በጅግጅጋ ከተማ የነበረው የአስፋልት መንገድ ከ8 ኪሎ ሜትር ያልበለጠ እንደነበር ተጠቅሶ በሁለት ዓመታት ውስጥ የተገነቡት እነዚህ አጠቃላይ የ10 ኪሎ ሜትር አስፋልት መንገዶች የከተማዋን የአስፋልት መንገድ ሽፋን ወደ 18 ኪሎ ሜትር አድርሰውታል ተብሏል ከዚህ በተጨማሪም በቀጣይ ከጅግጅጋ ከተማ ይገነባል ከተባለው የ18 ኪሎ ሜትር በተጨማሪ የአስፋልት መንገድ የመሰረት ድንጋይ ተቀምጧል ስትል መረጃውን ከጅግጅጋ ያደረሰችን ሪፖርተራችን

የባቫሪያን ራስ ገዛ አስተዳደር ና የጀርመን መንግስት በኢትዮጵያ ኮቪድ 19 ለመከላከል ለሚደረገው ጥረት የግማሽ ሚሊየን የአፍና አፍንጫ መሸፈኛ ጭንብል ድጋፍ አደረጉ የጤና ሚኒስትሯ ዶክተር ሊያ ታደሰ ከባቫሪያን ራስ ገዛ አስተዳደር የአውሮፓ ጉዳዮች ና የዓለም አቀፍ ግንኙነት ሚኒስትር ሚላኔ ሁመን ና በኢትዮጵያ ከጀርመን አምባሳደር ስቴፈን አውር ጋር ተገናኝተዋል በዚህ ውይይትም ኢትዮጵያ ኮቪድ-19ን በመከላከል በመቆጣጠር ዙሪያ ከጅምሩ አንስቶ በርካታ ጥረቶች ስታደርግ መቆየቷን ና የጀርመን መንግስት ድጋፍ ሲያደርግ እንደነበር አስታውሰዋል በሙኒክ ዩኒቨርሲቲ ሆስፒታል ና በጅማ ዩኒቨርሲቲ በኮቪድ-19 የበሽታ መከላከል አቅም ጥናት ፕሮጀክት እንዲሁም በተግባር እድ ፖሊቴክኒክ ና በሙኒክ ቴክኒካል ዩኒቨርሲቲ በጋራ እየተሰራ ባለው የኮቪድ-19 መከላከል ፌስ ማስክ ኢትዮጵያ ፕሮጀክት እየተደረገ ላለው ድጋፍ ምስጋና አቅርበዋል አያይዞውም በኢትዮጵያ የኮቪድ-19 መከላከያ ክትባትን ለዜጎች በማዳረስ የትብብር ስራዎች ተጠናክረው እንዲቀጥሉ ጠይቀዋል ስድስተኛው ሀገር አቀፍ ምርጫ ሰላማዊ ሆኖ እንዲጠናቀቅ የሃይማኖት አባቶችና የሀገር ሽማግሌዎች የሚጫወጡትን ሚና በተመለከተ በጅማ ከተማ ምክክር መካሄድ ተጀምሯል የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀት ጉሃን ቀሲስ ታጋይ ታደለ ስድስተኛው ሀገራዊ ምርጫ ፍትሐዊ ሰላማዊና ተአማኒ እንዲሆን የሃይማኖት አባቶችና የሀገር ሽማግሌዎች በሚጫወቱት ሚና ዙሪያ ምክክር እየተደረገ መሆኑን ገልጸው ለሶስት ቀናት እንደሚቆይ ጠቁመዋል በዚህ የምክክር መድረክ በሀገሪቱ ዙሪያ ሊኖር ስለሚገባው የሰላም አብሮነትና ብዝሃነት ላይ የሃይማኖት አባቶች ሚና ምን መሆን ይገባዋል በሚለው እንዲሁም የአብሮነትና የሰላም ሴትን የሚያጎለብቱ አጀንዳዎች ላይ ምክክር እንደሚደረግም ዋና ጸሐፊው አስታውቀዋል በውይይት መድረኩ ከኦሮሚያ ክልል ጅማ ዞን 17 ወረዳዎች ና ከጅማ ከተማ የተውጣጡ የሃይማኖት አባቶች የሀገር ሽማግሌዎች አባገዳዎች እንዲሁም ባለድርሻ አካላት እየተሳተፉ ይገኛሉ ተብሏል በሌላ ዜና ወጣቶችን ከህገወጥ ጉዞ ለመታደግ እንዲሁም ከወራ አበባ ጋር በተገናኘም ሴቶችን ተጠቃሚ ያደርጋል የተባለ ፕሮጀክት ይፋ ሆኗል ዋና መቀመጫውን ኬንያ ናይሮቢ ያደረገው ላለፉት ላለፉት 60 ዓመታት በአፍሪካ በጤናና መሰል ስራዎችን በማከናወን በሚታወቀው አምሪፍ ሄልዝ አፍሪካ አማካኝነት በዛሬ ሁለት በአዲስ አበባ በተወሰኑ የኦሮቢያ ክልል አካባቢዎች ተግባራዊ ይደረጋሉ የተባሉ ሁለት ፕሮጀክቶች ናቸው ይፋ የሆኑት ከዚህም ውስጥ ወጣቶች በህገወጥ መንገድ የሚያደርጉትን ጉዞ በመግታት በሀገራቸው በተለያዩ የስራ መስኮች ተሳታፊ ሆነው የተሻለ ውጤትን እንዲያስመዘግቡ የሚረዳው ፕሮጀክት አንዱ ነው ሌላኛው ደግሞ ሴቶች በወር አበባ ወቅት የሚደርሱባቸውን ተጽዕኖዎች በተመለከተ የተሻለ ግንዛቤን ለመፍጠር ና በወር አበባ ጊዜያቶች የሚያስፈልጉ የንጽህና መጠበቂያን እንዲሁም ተያዥ ስራዎችን ለማከናወን ያለመ ፕሮጀክት ነው የተባለ ሲሆን ፕሮጀክቶቹ ከዛሬ ጀምሮ ወደ ስራ እንደገቡም ተነግሯል በተለያዩ የውጭ ሀገራት የገንዘብ ድጋፍ አማካኝነት ለሚቀጥሉት ሶስት ዓመታት ተግባራዊ ይደረጋሉ የተባሉት ፕሮጀክቶቹ በአዲስ አበባ እና በኦሮሚያ ክልል የሚገኙ በአጠቃላይ ከ500 በላይ ዜጎችን ተጠቃሚ እንዲያደርጉ ስለመታሰቡ በዚሁ ጊዜ ሲነገር ሰምተናል ረዴት እሸቱ ዘግበዋለች